ለምን እንደናደርግ መኖርና ለመኖር ለምን በቀደረ እና ያት አሪፍ አይደል አይደል በቃ ተነዙን ይደ ተነስ ተነስ በቃ ባክ በኋላ ተጨርሷል ተነስ ንበላውን ካርታ ሰውነቴ ላፍታታ ኦኬ በቃ ደርሼ መጣ እሺ ኦለተነት ስፖ ጫካኝ ነች ብቻው መኪና ታስገፋለች እሺ ሰንተ ምን ነው መኪና ታበላሽ ስሙ ለምን እንደና አንደራቸው እንደምቆ ለመጥቶ ከጥሩ አጋጣሚ እኮ ዲ በጣም አሪፍ ሰው ተበላሽ ተባጭ ይሆናል እንምረት አይዞት ፋዘር ደርሰንልዎታል አይዞት አይዞት መጣናል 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 አይዞሽ እህቴ ደርሰንልሽ በስመ አብ ማንም የለም አምነት ገደል እኮ ነው የሰጠው ገደል ልጆቹን አይቷቸዋል ማለት ነው እንዴት አድርገው ነው ማለት ጀርባቸውን እኮ ነው የሰጠው እንዴ ብቻ አራት መሆናቸው ነው ያየው እስቲ አሁን ለሰፈሩ እንግዳ ነኝ ምን አደረኳቸው ጠላት የለኝ በቃ ለማንኛውም የተለየ ኢንፎርሜሽን ካለ በዚህ ይደውል እሺ እሺ ደና ይስጥልኝ እሺ እኮ ተናግሬያለሁ ድሮም ሄቤት ቀፎኛል ወይ ዘመድ ተፈልጎ አንድ ነገር ይደረግ ምን እንዲብላችሁ ነው ወይ አባክሻችሁ ነው እንደፈለግሽ ጋሻሻል ታጨረን የራሴ ጨንቆኛ እዚህ ተከታተል ምንድነው ትላንት ፖሊስ ሰፈር ወጥቶ ነበር ማንነታችን ከታወቀ አለቀንም ማለት ኧረ እባክህ ማንነታችንማ ቢታወቅ ነው እዚህ ባልተገኘን ነበር ለምንድነው ማለት ከመሃላችን አንድ ሰው ወጥቶ ምን እንደው ለምን እየተወራ አምር እየተረገረ እንደው ለምን ወጥቶ ያጣራ አሪፍ አሳ ቴንክ ዩ ፈልሚ ለማጨ
አንተ ድረስ ብለሽ አረባከ ሴትዮዋ በርበሬ ሲደፍብኝ መልከኝ በደንብ አይተውሳል ታሾፋለ ችግር የለም መቼም እኔ ለእናንተ ማሉ ነኝ ለማ እኔ እያካራ ማዘክ እግዚአብሔር መፈንከት እንዴት እንደማ ለምን ኒንጃ ቶ ቶ ገባይ ለምን አንደኛ ነው ሷጋ ገብተ ሷ አፈነክተም ለምን ሷ ልጥፈ እኪ ወጣች ወጣች ማ ልጅቷ ሳይክል ይዛ ይወጣች አሪፍ አጋጣሚ ነው ናስራኤል የሚባል እዚህ ሱፐርማርኬት ደንበኛ ነበር እና መልባት መታቂው ከሆነ መረጃ ስለምፈልግ ስለሱ ብትተባበሪ ያስበኝ ነበር። አውቃለሁ። ከነኩ ይልጅ አው አውቃለሁ ሞቷል ወንድሜ ነው። እና አማሞቱ ድንገተኛ ስለሆነብኝ አምኖ መቀበል ስለከበደኝ ነውና አንዳንድ መታቂያቸው ነገሮች ካሉ የወንድ ወይ የሴት ጓደኛ ካለው አላውቅም የሚጠቅምሽ ከሆነ ግን ጀንትና ሻላ ሰለጠን ነበር እዛ ሄደሽ ጠይቂ። እንዴ የት አሉ እነሰው እነሰው? ስሙ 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 ይኸውላችሁ ልጅቷ ጽዮን ትባላለች ወንድሟ ናትናኤል ይባላል በዛ ላይ ወንድሟ ሞቷል እንትን ማርሻል አርት ካራቴ ሰለጠነ አሪፍ እንትን መረጃ ነው በቃ እንዴ የጽዮንን ሳይክል አይገርምም አንተ ምን ያረክ ነው አልገባኝ ወፋው ቃል ሰለጠነ ምን ነው የማን የኔ ነው አረ እንዴ ማን ይገዛል አባቴ ምን እናደርጋለን እሺ ከሰው ጋር መግባቤ አሪፍ ዘዴ ስለሆነ ነው እክስሙ ሲበላከት ለማንኛውም አይቼም እሺ እሺ መጣሽ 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 አው መጣሽ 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 ኦሮ ኦሮ Thank you.
ያሬድ ምን ለማድረግ ነው ያሰብከው? አኔ እግዚአብሔርን ከተስማማችሁ እኔ ጋር ምርጥ አይዲያል። ምንድን ሰውዬው ሲመጣ ያው እቃ ምናምን ይዞ ነው የሚመጣው። ሲገዛዛ ይቻላል ባላ ወቀ ሂሳብ ቃስ ይያልኩ ራመድና አጠገቡ ሲደርስ ገጥዋል። ከዛ ቃው ሲበተን ቃውን ሰጥቶበት ለቃቀምና ይቅርታ ጠይቄው ቃውን አግያቸው ቤታቸው ድረስ ሸኛቸዋለሁ። በዛው ንጀናጀናለን በቃለቅ ምራባ ሐሳብ አለ። ለምን የተሻለ ሐሳብ አጣው? ምንድነው የምትለው? ከዚህ የተሻለ ምን አለ? ምን ወንድሜ ቶ ካለም ሞከር ሞከር ይሻላል። ቢሳካላትስ በዚህ አጋጣሚ በቃ ያለቀ ያለ ዘክር ግዴ ነው ከቻ አረባክ እግዚአብሔር አረባክ ለጠይ ማፍንጫ ሰልካካ ጸጉሩ የቆጣጠረ አሃ ይሄን ማኛም ፈልጓል አ ምን አልከኝ ታውቀዋለህ? አዎ እሱ ለማያዝ ያዞርንበት ቦታ ይጠቅ። ለማንኛውም የተለየ ችግር ካጋጠመ ወዚህ ደውል። ከርማን ካያዝነው ያን ደውል ታጠቅ። ምን ሆነክ? ምንም አላውቅም። ላስቲክ ልቆ አየቀልኩ እኮ አይደል? የኛ ሀገር ዘፋኞች በትክክል ግጥማቸው መልስ ያለው የማይመስለኝ። እንዴ? እንዴ? ማለት እኔ ትንሽ ግጥም ስለምሞካከር አስቲ ነልኝ። ይበልልሽ። ኦኬ። እሞትልሃለሁ አላልሽኝም ወይ? እንኳን ልትሞችልኝ ቆሰልሽልኝ ወይ? አሪፍ ነው። አንድ ነገር ልነግርሽ ፈልጌ ነበር። ምን ትረፍ ነበር? እኔ ማለት በቃ ወድሻለሁ። Thank you.